ሰላም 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 ሰላም፣ ውድ ሶላላ ቲዩብ ተከታታዮች እንዴት ነው? ሰላም ነው? ሰላም ነው? አማን ነው? ሁሉ ጤና? ሁሉ አማን? ወዴት ወዴት እንፍጠን? አይ መፍጠንማ ጥሩ አይደለም። ይኸው እንግዲህ ብቸኝነት ብቻችን ነው። ሰሞኑን እንግዲህ ያለውም እንግዲህ እናትነት እንግዲህ ያው እናትም አባትም ሆኜ እኔ ያለሁትኝ። ሰላም ናችሁ? በተረፈ ሁሉ አማን? ይኸው እስኪ ዛሬ ደግሞ ሰንበት ነው፣ እሁድ ቀን ነው። ጸጉር ቤት ልንሄድ ነው አሁን። እንግዲህ እስኪ ከነሱ ነው ጊዜን እያሳለፍኩ ያለሁት። በጣም አስቸጋሪ ነው። ምን ይደረጋል እንግዲህ አይደለ እንዴ ማርኩ? እስኪ ጸጉር ቤት ልንሄድ ነው። ከዛ በኋላ ብቸኝነት ነው ቤት ከመቀመጥ ብለን ዞር ዞር እያልን ነው እንግዲህ። አንዴ አስቸጋሪ ልጆች ናቸው ሁለቱን ይዤ እንዴት እንደምዘልቅ አላውቅም። ወይ ፍቅር ነው። አይ እሱ ተቆርጧል፣ ጸጉሩ ቆርጧል እንዴ? አላየከውም ትናንትና? አይ እሱ ተቆርጧል። ስለዚህ እናንተ ናችሁ የምትቆረጡት። ነገ ትምህርት ነው አይደለ? ትምህርት ስለሆነ በጊዜ ጸጉራችን ተቆርጠን ምን ብለን መክሳችን መክሰራችን በልተን ወደ ቤታችን ገላችሁን አጥባችኋለሁ። ገላችሁ ትታጠባላችሁ አይደለ? ልጅ ወይ አይደል? ጎበዝ ልጅ ነህ አይደል አንተ? እንግዲህ ይሄ ነው እላለሁ። ገና ገብቼ ገላችሁን አጥባችኋለሁ። አሁን ጸጉር ቤት እየሄድን ነው። ያው እንግዲህ መክሰስ ጠዋት ትምህርት ቤት ነው የሚነሱት ጠዋት። እነሱም ስራም አሁን ለጊዜው እረፍት ላይ ነኝ ያለሁት። ብቸኝነት አስቸጋሪ ነው። አለመድንም እኛ እንግዲህ ለመጀመሪያ ጊዜ ነው። አሁን እንግዲህ አንድ 30 ቀን እንደዚህ ነኝ እላለሁ። እንግዲህ ረዳት እንፈልጋለን። ማርኮ ነው አይደለ? ብቻችንን አይሆንም እኮ አይደል? ስለዚህ እናትነትም ናፍቆት ስላለ ጥሩ ነው የሚናፍቁት እናታቸው። አንድ ለወር እንግዲህ እንደዚህ ነው እላችኋለሁ። አዲስ ነገር እኔ ጋር እንግዲህ ይሄ ነው ያለው። አዲስ ነገር ይሄ ነው። ብቻዬን ስራ ጥሎ ወደ ጸጉር ቤት ስራ ጥሎ ልጆች መንከባከብ፣ ልጆች ትምህርት ቤት መውሰድ፣ ምግብ እንኳን እስኪ እና ያለን እንግዲህ ሰሞኑን እንግዲህ አብረነን እንግዲህ ያው በኮሜንትም የምታግዙኝ ነገር ካለ ነገር ያው በኮሜንት ነው የምንገናኘው። ኮሜንት አርጉልኝ እስኪ። ሞራል የለም እንዴ? እንደዚህ አይነት አባቶች እኮ ሞራል መሰጠት አለበት አይደል እንዴ ማርኩ? ሞራል ያስፈልገናል። ነገራቸው እንጂ ሞራል ያስፈልጋል። አንድ ወር ከባድ ጊዜ ነው እንግዲህ አለ እናንተ አይሆንም ስትቸግረኝ ይኸው እናንተ ጋር ነው የምመጣው። እናንተ ጋር እየመጣ ነው እንግዲህ አስተያየት የምንጠይቀው። ለዛሬ እንግዲህ ያው ዛሬ ሁለተኛ ቀናችን ነው። እንግዲህ ምንም አይደረግ፣ ምን ይደረጋል። ጸጉር ቤቱ ማኩ ጠፋን እንዴ? ቤቱ ጋር ነው ታች ነው ቤቱ ጋር ማኩ ቆበዝ ነው የኔ ልጅ አይደለ እንዴ? ትምህርት እንዴት ነው ውጤት? አሁን በአሁኑ እንዴት ነበርክ? እና ነገራቸው ውጤት እንዴት ነበር? ስለ ደህና ነኝ ሳይሆን ውጤት እንዴት ነበረ? ፈተና እንዴት ነበረ? መለስክ ወይስ ወደክ? ወደዚህ ወጣና አናግራቸው። መለስክ? ስንት ኤክስ አለብህ? ከዛ ሁሉ ምንም ኤክስ የለማል። አንድ ኤክስማ አለክ። አዎ። ወደ ስንት ትምህርት ነው የተማረው? አንድ ትምህርት አንድ ፈተና ውጤት ብቻ አንድ ፈተና ውጤት ብቻ ነው ተሳሳተ። ሁሉንም ደፍኗል ልጄ፣ ሁሉንም ደፍኖልኛል። ጎበዝ ተማሪ ነው የሚሆነው።
አይደለ እንዴ? እኮ በስተማሪ ሆነ ማስኪ ገበስተማሪ ትሆናለህ አይደለ? እንግዲህ ጸጉሩን ማርጓል፣ ትምህርት ቤት የማያስገቡትም ነገ መቼም አይደለ? ጸጉሩ ያበነ በአባቱ ነው የሚወጣው። በማን ይወጣል እ አይደለ? በቡ ጆኤል፣ እስኪ አሁን ወደ ጸጉር ቤት እንሂድ። እንግዲህ እስኪ ማርኮ አይደለ? ጸጉር ቤት እንሂድ ነው ተቆርጠን ደግሞ መክሰሳችንን ከዛ ማታ ደግሞ ገላችንን እንትጠባለን፣ ገላ ትታጠባለን። ነገ ወዴት ይሆናል? ወደ ትምህርት ቤት ሬዲ እንሆናለን ማለት ነው አይደለ? ወደ ሽርሽር ና፣ ወደ ሽርሽር በላቸው። ትንሹ ወደ ሽርሽር ይላል። ዛሬ እሑድ ነው፣ ዛሬ ምንም ነገር የለም። ትናንትና ተንሸራሸር ነው አይደል? እንግዲህ ስለዚህ ቤተሰብ እስኪ እንግዲህ ደግሞ ወደ ጸጉር ቤት ደግሞ እንሂድ እና ጸጉር ቤት ያለውን ነገር ደግሞ ከጸጉር በኋላ ደግሞ እንገናኛለን። እና ይኸው አሁን ከጸጉሩ ተመልሰናል። ይኸው እስኪ ጸጉሩን ያት እስከሳያች እንዴት እንደሚያምር አያችሁ። ስለዚህ ፈረንጅ እኛም ፀሐይን ያጠቆረን ኑሮና ፀሐይን ያጠቆረን እንጂ እንደዚህ ፈረንጅ ነበረን። እስኪ ና ወደዚህ ዝቅ በል፣ ዝቅ በል፣ እስኪ ቁጭ በል እስኪ። ያኛው አኩርፏል፣ አኩርፏል። ጸጉሩን ሲቆረጥ አልቁሶ መከራን የጨረሰ ይኸው አኩርፎ ተደብቋል። ጆኤል፣ ጆኤል ማርኮ ለምንድን ነው ያኮረፈው? እና እስኪ ቀና ነው። ለምንድን ነው ያኮረፈው? ጸጉሩ ሲቆረጥ አይደል ያኮረፈው? ጸጉሩ ሲቆረጥ ነው እንግዲህ። ያው ጸጉሩን በሰላም ነበር የተቆረጠው። ቅርጽ ሲወጣለት እንሽኛ ቀጥለው መሰለ ነይ ነው። እዚህ ጋማ ትራፊክ አለ። እሺ ትራፊክ አለ። ስለዚህ አሁን እሺ ምን እናርግ? ወደ ቤት እንሂድ። መክሰስ ምን ላርግልኝ? እንቁላል ይሰራ ወይስ ምን? በርገር በርገር እንግዲህ በርገር ብሏል። እንግዲህ በርገራችን እንብላ። እንግዲህ አንድ ወር እንደዚህ ነው የምንዘልቀው። በጣም አስቸጋሪ ነው። ያው ግማሽ ቀን ነው ስራ የምንሰራው። 9 ሰዓት ነው እነሱ ከትምህርት ቤት የሚወጡት። ግማሽ ቀን ነው ስራ የምንሰራው ማለት ነው። እችን አንድ ወር በጣም የምቸገረው አውቀዋለሁ። በአንድ ቀን እንደዚህ ከባድ ነው። አለመዱም እነሱ ደግሞ። ለምደሃል እንደ አንተ ብቸኝነት አዎ ብቻ ነው ለታቀል አጣቀም ያት ባለፈው ቀን ላይ አንተ ሽንኩርት ገዝተ ማይና ቡቡ የሆነ ልብስ ለሰፉ ሲሄዱ ነበረ። ብቸኝነት ምን እኮ አሁን ማሚ እንደዚ በፊት ዱባይ ስትሄድ ደስ ይለ ነበር። ዛኔ ደስ ይለ ነበር ማሚ ስትሄድ። አይ ደስ አይልም አይደል? እንደዛ ነው። እኔ ብቸኝነት ምን እንደዛ ነው። ስለዚህ አሁንም እንግዲህ ለአንድ ወር ደስ ይላል። እሺ ዝቅ በላ። እሺ ከኔና ከማሚ ማን ነው በጣም የምትወደው? እስኪ ንገራቸው። እስኪ አንድ ሰው ምረጥ። አንድ ሰው አንድ ሰው እስኪ ከኔና ከማሚ በጣም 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 የምትወደው አንተ። አ እነግርልሃለሁ። እኔ የምትወደው ዝቅ በል እስኪ ና ይኸው ታያቸው። እንደሱ አይደል? ዝቅ ከፍ በል እና እንደኔ እና እኔ የምትወደው ማሚ ና እስኪ። ጆኤል ማን የምትወደው? አፍሯል እሱ። በተረፈ እንግዲህ አንድ ወር እንደዚህ ነው የምንዘልቀው። ያው አስተያየታችሁ ኮሜንት ላይ ምንድን ነው የምናደርገው? እስኪ ተሞክሮ ያላችሁ ምን ያላችሁ እስኪ እና ያለን እንግዲህ እስኪ አሁን ወደ የት እንሂድ? መክሰሳችን አይደል? ከዛ ቤታችን እንገባለን። መክሰሳችን እንበላና ከዛ ምንድን ነው የምናደርገው? ለነገ መዘጋጀት፣ ጥናት ያለህን ጥናት። ከዛ በኋላ ገላችን እንታጠባለን አይደለ? ስለዚህ በተረፈ አሁን ምንድን ነው የምትፈልገው የነበረው? በርገር በርገር መስራት ነው። መጋበዝ ነው የምትፈልገው? መጋበዝ። ስለዚህ ወደ በርገራችን እንሂድ እንብላ። እንግዲህ እኔ ያሰብኩት ምን ነበረ? እንቁላል ሰርቼ ላበላቸው ነበረ፣ ከውጪም በሚለው ማለት ነው። ሁሌ ተጋብዞ አይቻልም በሚለው እንቁላል ሰርቼ ላበላቸው ነበር መክሰሳቸው። አጅሬ ደግሞ ይኸው በርገር ካልተጋበዝኩ ብሏል። እንግዲህ ለዛሬ ያው ይጋበዝና እሁድ ነው እንግዲህ። ሽቅላም የለም አልተሸቀለም ባለችን በሚለው አረና ልጅ ወይ እስኪ አሁን ወደዛ እንሂድ። በተረፈ እናያለን። እስኪ ደግሞ በርገራቸውን ጋብዛቸውን ወደ ቤት። ከባድ ነው እንግዲህ። እስኪ ፊስ ቤተሰብ ወይ
እሺ ቤተሰብ እንግዲህ ያው የመጀመሪያ ቀን ቪዲዮአችን ይመስላል። ቅድም መክሰስ ላይ ጋብዘኝ ባለው መሰረት እኔ ሰርች ነበር መክሰስ ለጋበለው የነበረው ነገር ግን ያው በርገር ጋብዘን ባለው መሰረት ያው በርገር ጋብዥው እየበሉ ናቸው። የመጀመሪያ ቀን ቪዲዮአችን ይሄን ይመስላል። እንግዲህ ኔክስት እንግዲህ ያላችሁ መስተር ኮሜንት ላይ እንግዲህ አስፍሩልን። በተረፈ በሚቀጥለው ቪዲዮ እስከምንገናኝ ውድ ሶላር ዩቲዩብ ቤተሰቦች ሰላም ሁኑ። እናመሰግናለን። እንግዲህ ጤና ይስጥልን። እግዚአብሔር ሀገራችንና ህዝቦቿን ይባርክልን። እናመሰግናለን።